ሰላም እንዴት ሰምታችኋል? ውድ የሸንጉቴክ ቻናል ተከታታዮች እኔ ያለሁላችሁ እግዚአብሔር ይመስገን። እንግዲህ አንድ አሪፍ ቪዲዮ ይዤ መጥቻለሁ። ማንኛውም ዩቲዩበር የሚጠቀምባቸው ምርጥ አፕሊኬሽኖችን መራርጬ ያዘጋጅቼላችኋለሁ። የሚኖራችሁ አፕሊኬሽኖች ይኖራሉ። አንዱ ቢኖራችሁ አንዱ ላይኖራችሁ ይችላል። ስለዚህ ያስፈልጋሉ የምላችሁን ጠርቀምቀም አድርጌ ይዤላችሁ መጥቻለሁ። አሪፍ ቪዲዮ ሰርታችሁ አፕሎድ ለማድረግ ወደ ዩቲዩብ መጫን ለምትፈልጉ አዘጋጅቼላችኋለሁ ማለት ነው። እንግዲህ አፕሊኬሽኖቹን ከማሳየቴ በፊት ወደ ቀጥታ ወደ ስራው ከመግባታችን በፊት ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ ማድረግ ማንንም አይጎዳም። ሰብስክራይብ ስታደርጉ ትጠቅማላችሁ እንጂ እናንተ አትጎዱምና እንዲሁም አዳዲስ ቪዲዮ እንዲደርሳችሁ የኖቲፊኬሽን ቤሏን ኦል ማድረግ አትርሱ። ቀጥታ ወደ ቪዲዮ እንገባለን። የመጀመሪያውን አፕሊኬሽን አሳያችኋለሁ። here is thumbnail maker እንደምታዩት thumbnail maker ይላል። ያው ሁሉንም አብዛኞቹን ኦል ሙሉ በሙሉ ማለት በሚቻል ሁኔታ ፕሌይ ስቶር ላይ ታገኙታላችሁ። ሌላ ምንም አዲስ ነገር የለውም። እዚህ ጋር thumbnail maker አለ፣ channel art maker፣ cover maker፣ intro maker። በዚህ አፕሊኬሽን እነዚህን ሁሉ ማድረግ ትችላላችሁ ማለት ነውና thumbnail maker ከፈለጋችሁ ለኔ በጣም የተመቸኝ thumbnail maker ይኸው እንደምታዩት ምርጥ አፕሊኬሽን ነው። ተጠቀሙበት። አሪፍ ፊቸሮች አሉት። እዚህ ጋር እንደምታዩት በተለያየ ዲዛይን መስራት ትችላላችሁ ማለት ነው። ይኸው እዚህ ጋር በቃ ይሄ ገራሚ አፕሊኬሽን ነው። ይኸው ኤዲት ማድረጉ በጣም ሲምፕል ስለሆነ ነው ምንም ማላሳያችሁ። ቻናል አርት እንደዚሁ ማዘጋጀት እንችላለን በዚሁ። ይኸው እዚህ ጋር ወደ ቀጣዩ አፕሊኬሽን እንገባለን። ሎጎ ፒት ፕላስ ይባላል። ይኸው እዚህ ጋር ሎድ እያደረገ ነው። ይኸው እዚህ ጋር ደግሞ እንግዲህ ገራሚ ሎጎዎችን መስራት ትችላላችሁ ማለት ነው። ኮኔክሽን ያስፈልገዋል። ይሄንኛው ትንሽ አንዳንድ ኦብጀክቶችን ለማምጣት ኮኔክሽን ያስፈልገዋል። ግን በጣም አሪፍ ኦብጀክቶችን ነው የሚያመጣው። ኮኔክሽን ያለበት ቦታ ሆናችሁ መስራት ትችላላችሁ ማለት ነው። ይሄንኛው በጣም አሪፍ ነው። ወደ ቀጣዩ አፕሊኬሽን እገባለሁ። ኔክስት ዲዮ ሪካርደር። አሁን ሪካርድ እያደረኩበት ያለሁት በጣም የሚፈለግ አፕሊኬሽን ነው። አብዛኞቻችሁ ይኖራችኋል ብዬ ተስፋ አድርጋለሁ። ያው ሪካርድ እናደርጋለን። በጣም አሪፍ አፕሊኬሽን ነው። ኤዲት ማድረግ እንችላለን፣ መርጅ ማድረግ እንችላለን። ጂአይኤፍ በጣም ደስ የሚል ፊቸሮች አሉት። ኢሜጅ ኤዲት ማድረግ እንችላለን እና አሪፍ አፕሊኬሽን ነው። ዲዮ ሪካርደር ተጠቀሙበት። ተጋብዛችኋል። ወደ ቀጣዩ አፕሊኬሽን እንቀጥላለን። ቪቫከት ቪዲዮ ኤዲተር ነው። አሪፍ ቪዲዮ ኤዲተር ነው። ክሮማኪ ያለው በነገራችን ላይ ክሮማኪ ለማታውቁት ግሪን ስክሪን የምናጠፋበት ሰብስክራይብ ምትል ለማውጣት ምናምን ስትፈልጉ የምትጠቀሙበት ነው። ይኸው እየተጠቀምኩበት ነው። እንደምታዩት ጃማመር ያለው አዳዲስ ፕሮጀክቶች አሉ የጀመርኳቸው። ይሄንንም ተጠቀሙበት። አሪፍ አፕሊኬሽን፣ አሪፍ ደስ የሚል ፊቸሮች አሉና ሌላው ከዚህ ቀጣይ ኦፕን ካሜራ አብዛኛው ሰው እንደሚኖረው እርግጠኛ ነኝ። ያው ካሜራው ደስ ይላል፣ ኤችዲ ነው። ደስ የሚሉ ፎቶዎች፣ ቪዲዮዎችን መቅረጽ እንችላለን። ኤችዲ ካሜራ ነው። ካሜራ ስለሆነ ብዙ አላሳያችሁም። ቤኒም ይባላል። እዚህ ጋር ቤኒም አሪፍ ነው። በሃንድ ራይት እንዴት ማዘጋጀት እንደምችሉ ለምሳሌ ፕላስ እንለዋለን።
ፕሮጀክት ኔም እናስገባለን እዚህ ጋር ሸንጎ እው 1080 ነው ማክሲመሙ 4K ምናምን የለውም ያው አሪፍ ነው ግን 1080 በቂ ነው ክሬም ሙቪ እዚህ ጋር መጀመር እንችላለን ማለት ነው እዚህ ጋር በጣም ነው የምትወዱት ለምሳሌ ሸንጎ ቴክ ብላችሁ እንደዚህ ታረጉለታላችሁ ኢንሰርት ታረጉታላችሁ ከዛ እዚህ ጋር መጨመር ይችላልላችሁ ዱሬሽን ነው ለምሳሌ 5 አደረኩት ያው ብዙ 5 ያስፈልገን ግን ከፈለጋችሁ እዚህ ጋር ስቲከር መጨመር ትችላላችሁ ስቲከር ብዙ ስቲከሮች አሉ ግን ሶሻል ለምሳሌ ሶሻል በጣም ብዙ በጣም ደስ የሚል ሶሻል ላይ ተመልከቱ ኦኬ ለምሳሌ እኛው አደረኩት ከዛ ራይት አድርገዋለሁ ከዛ ሃንድ መርጥለታለሁ ኤን መረኩለት ከዛ ፕሌይ እዚህ ጋር እቹት ከርሰሩን በጣም ገራሚ አፕሊኬሽን ማለት ነው ሸንጎ ቴክ ትወዱታላችሁ እንደዚህ ያደርጋችሁ ማዘጋጀት ትችላላችሁ ማለት ነው ሴቪንግ ፕሮጀክት ኦኬ ከበይን ፒክስአርት ሁላችሁም ታውቁታላችሁ ፒክሰል ላብ አብዛኞቻችሁ ነው ፒክስአርት ያው ፖፑላር ነው በጣም ታዋቂ ነው ምንም የሚያስፈልገው ነገር የለም እዚህ ጋር ደግሞ በዚህ በፒክስአርት ባነር መስራት ትችላላችሁ ከፈለጋችሁ ቦርድ ሳይዝ እዚህ ጋር ፕሮፋይል ፒክቸር ማዘጋጀት ትችላላችሁ ዩቲዩብ ቻናል ባነር ዩቲዩብ ተምኔል ፌስቡክ ከቨር አርት ጉግል ፕላስ ከቨር ፎቶ ብዙ ማዘጋጀት ትችላላችሁ ለማንኛውም ሶሻል ሚዲያ እዚህ ጋር መጣችሁ ፕሮፋይል ፒክቸርም ባነርም ሁሉንም ማዘጋጀት ትችላላችሁ ፒክሰል ላብ ብዙ ሰዎች ተጠቀሙበት እናንተም ኦኬ ወደ ቀጣዩ አፕሊኬሽን አልፋለሁ ፊልሞራጎ ሁላችሁም የምታውቁት አፕሊኬሽን ነው ምርጥ ቪዲዮ ኤዲተር ሁሉም አብዛኛው ዩቲዩበር ይጠቀሙበታል ከጀማሪ እስከ በጣም ሲኒየር እስከምንላችሁ ድረስ እኔም የተጠቀምኩበት ነው ፊልሞራጎ አላሳያችሁም ታውቁታላችሁ ዳውንሎድ አድርጋችሁ አሪፍ ቪዲዮ ኤዲት ማድረግ ትችላላችሁ ይሄ ባክግራውንድ ራሰር እዚህ ጋር ፎቶ መርጣችሁ ባክግራውንዱን ራስ ማድረግ ትችላላችሁ ማለት ነው ችግር የለውም ያው ሲምፕል ስለሆነ ያን ያህል ስለማይከብድ ማሳየቱ ያስፈልግም ማለት ነው ዋነኛውና የመጨረሻው ካይን ማስተር እንግዲህ እንደዚሁ እንደ ፊልሞራጎ ፒክስአርት ኦፕን ካሜራ ምናምን በጣም ሁላችሁም ይኖራችኋል ብዬ አስባለሁና እነዚህ አፕሊኬሽኖች ቢያንስ እነዚህ አፕሊኬሽኖች ሊኖራችሁ ይገባሉ ማለት ነው ስፔሻሊ ጀማሪ ዩቲዩበሮች እነዚህን አፕሊኬሽኖች ከሌላችሁ ሰብሰብ አድርጋችሁ እንደዚህ እንደኔ በምትፈልጉ ሰዓት እንደዚህ ኦፕን ያደረጋችሁ የሆነ ሰብሰብ አድርጌ ነው ተጠቀሙባቸው ይሄው እንደምታዩት አንድ ፎልደር ውስጥ ነው ያሉት ሌሎችም አፕሊኬሽኖች አሉ ግን እነዚህ በጣም ወሳኝ ስለሆኑ ለብቻቸው ሰብሰብ አድርጌ ያስቀመጥኳቸው እንግዲህ ከቪዲዮ የተማራችሁት ነገር ሊኖር ይችላል ያገኛችሁት ጥቅም ሊኖር ይችላል ተምራችኋልም ብዬ ተስፋ አደርጋለሁኝ የምትፈልጉትን አፕሊኬሽን አግኝታችኋል ብዬ ተስፋ አደርጋለሁኝና ለቀጣይ ቪዲዮ ማበረታቻ
ኦር አዳዲስ ቪዲዮዎችን እንድለቅ ማበረታታችሁን አትርሱ አዘንጉ ለማለት እወዳለሁ። በቀጣይ እንግዲህ እንዴት ሎጎ እንሰራለን፣ ባነር እንሰራለን፣ እንዴት ቪዲዮ ኤዲት እንዳደርጋለን ብዙ ነገሮችን ይዤላችሁ እመጣለሁ። ስለዚህ እነዚህ ነገሮች እንዳያመልጧችሁ ሁላችሁ ሰብስክራይብ ማድረጋችሁን አትርሱ። የቻናሉ ቤተሰብ ሰብስክራይብ ስታደርጉ እያበረታታችሁ ነውና እናንተም ስለማትጎዱ ሰብስክራይብ ማድረጋችሁን አትርሱ። ስለነበረን ጊዜ በጣም